म्हाका कुत्ता की म्हाका इसुसीन ना गान सिंगे आवडला तम जे तू उंडम ते केसन क्रिस्तोस येसुस ते कंजाला तम तनी मोतम मावा का योती गोफ्ता येसुसीन का वामम तन उंडम ते केसन ना गावा का योसनी फातो कुया रामो का यो एरो कना नो केनेरा येरो दकीका के बाबा आप वडे वजिन दवर सिना वाकायो गलन गुड्डना तव दुब्बी वाकायो वाकायो वान तिरपत वाकायो रा अगाउडान हरगा वाकायो wanta nutti dubbatu qaba afur qulqulluu wanta nuuf qoodu qaba dubbi waaqayyoo dhagahuudhaa fi hundumti keenya carraan kiristoos yesusiin kan nu ga'eedha zaaree qan zaabiir yesus kiristoos egzaabiir lichi aninna sa'aat saalvoo sattoonaan bageetaa bayyesusun salaam ilaachuu halloo yageetaa salaam izaallaachuu baaxiqiiti daqiiqaa wusti abriin egzaabiir አን ከፋፈላለን እግዚአብሔር መልካም ነው እግዚአብሔር ቃል ሲናገር እግዚአብሔር መልካም ነው በመከራ ቀን ደግሞ መሸሸጊያ ነው ይላል ግቢ ዋቀዮ የሮድበቱ ዋቀዮ ጋሪዳ ውያ ግድራት ሲሞ እዶቡ ቆና አትጀ ግቢ ዋቀዮ የሮድበቱ እቹ ከናፈራ የሮ ገባብዱ ከሰቲ ግቢ ዋቀዮ ወሊን ርማና በቃ ጥቂት ደቂቃ የእግዚአብሔርን ሐሳብ እንከፋፈላለን እግዚአብሔር መልካም ነው ግቡ ኦንላይን ላይ ያላችሁ ሰው በከንቱ ነገር በማይጠቅም ነገር ጊዜ ያሳልፋል በእግዚአብሔር ቃል ከእግዚአብሔር ቃል ጋር ግን ጊዜ ሲናሳልፍ መልካም ነው ቀናችን መልካም ይሆናል ህይወታችን መልካም ይሆናል ድቢ ዋቀዮ ጂን ሮ ደበርስ ነው ጉያን ከኛ ጉያ ጋር ይታ ድረኝ ከኛ ዋቀዮ ጂኒኒ ወልተኤቲ ጅራና እቹ ገለን ዋቀዮ ቲፋተው ድቢ ዋቀዮ ከነራ እራ ይላሉ ወንጌለ ሉቃስ ቦቆና አፉ ለቆብሳ ሰዲራቲ ቃጎፍታ ኢየሱስን እንደብሳ አከስጀራ ሰይጣንቺ የሙሲ ኢየሱስን ኡጉማን ኢልማዋቀዮ ዮታቴ አጋ ከና ቡዴና ታይ ጀዲቲ አቦም ጀዴን ኢየሱስ ሞደብሴ ጫፈታ ቁላአኒ ኬሰቲ ነምኒ ኛታ ዱዋዳን እንጅራቱ ከንጀዱ ጫፈሜራ ጀዴ ለቆብሰ ሰዲረቲ ሴጣንቺ ማል ጀዴ ዮ ኢልማ ዋቀዮ ታቲ ጀዴ ዛሬ የምናየው የሉቃስ ወንጌል ምዕራፍ 4 ከቁጥር 3 ላይ ነው ያነበብኩ። እሱም ጌታ ኢየሱስ ማለት ምዕራፍ 1 ላይ ማነው ምዕራፍ 4 ቁጥር 1 ላይ ሲናነበው ጌታ ኢየሱስ የት እንደነበረ ነው የሚናገረው። በመንፈስ ቅዱስ ከተሞላ በኋላ ወደ ምድረ በዳ እንደወረደ በዛው ደግሞ በጾምና በጸሎት 40 ሌሊት 40 ቀን እና 40 ሌሊት እንደነበረ ከዛ በኋላ ደግሞ እንደራበ በሰይጣን እንደተፈተነ ይናገራል። ድቢ ዋቀዮ ከርዝርበቱቲ ቦቆና ወንጌለ ሉቃስ ቦቆና አፍሩከና ቶኮራ ጋስኒ ለማቲ ሮይላሉ ማልጀደን ትዱበታ ጉፍታን ከኢየሱስ ክርስቶስ ጾማ ሰገዳን አከኒ ለፎኦና ኬሰ አፍሮኩኩ ዱ ያርገ ጉተሚ ቦደቹ ለፎኦና ኬሰ ቲ ጾማ ሰገዳ ዋቀዮ ሆጂን አከዱ ዱበታ ቱሬ ድቢ ዋቀዮ ስዱብሳ አከቱሬ ኤሳን ቦደ ከበለ ይዱበታ ኢሳ ከና አርገቴ ተ ሰይጣኒ ለኮብሰ ሰዲረቲ ዮሩግመ ኢልመ ዋቀዮ ታቲ አጋ ከናን ቡዴነ ተይጀዲቲ አቦ ሜዴ ሰይጣን ያነ ምን አደረገ ጌታ ኢየሱስ ከጾምና ከጸሎት በኋላ እርቦስ ለነበረ ማለት እንጀራ ስለሚያስፈልገው በዛን ሰዓት መጥቶ ምን አለ እነዚህን ድንጋዎቹን ኢየሱስ እንጀራ እንዲሆን ኢየሱስ የእግዚአብሔር ልጅ ከሆንክ አለ የእግዚአብሔር ልጅ ከሆንክ ድንጋዎቹን ኢየሱስ ምን እንዲሆን ዳቦ እንዲሆንልኝ እንጀራ እንዲሆንልኝ ብላ እግዚአብሔር ልጅ ከሆንክ ብሎ ነው እንግዲህ ፈተናውን ያቀረበ ማለት የዲያብሎስ ፈተና
የዳብሎስ ፈተና ብዙ ጊዜ ማለት ነው የዳብሎስ ፈተና እንደ ሐሳቡ እንደ ፈቃዱ ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ውጪ የሆነውን ነገር የራሱን ፈቃድ የራሱን ሐሳብ ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ሰው ለማውጣት ማለት ነው የሚያቀርበው ፈተና ነው የእግዚአብሔር ቃል ሲናገር ግን እግዚአብሔር ልሻዳይ ነው ከሰይጣን ፈተና የሚያድን እግዚአብሔር የበላይ ነው የጌታ ስም የተባረከ ይሁን ይሄን ቃል እግዚአብሔር እንድናገረን እንድገልጽልን እንጸልያለን ልቢሳ ከዋቀርት ልበቱ ፊ ከኑ ይሶፊን ቀረ ነው ለይ አባታችን አምላካችን ተባረክ ጎፍታ ገኛ ኢየሱስ ክርስቶስ ኡልፋት ልቢከ ይሰከነው ትድባጥ ቃልን ተናገር በጌታ በኢየሱስ በህይወት እንድንኖር ቃልን በልተን የታ መንፈስ ቅዱስ ሰው በእንጀራ ብቻ አይኖርም በከአፊ የሚወጣ ቃል ጌታው በልቶ ሰው በህይወት እንደሚኖር ክርስቲያን በህይወት እንደሚኖር ቃል ይናገራል ስለዚህ በጌታ በኢየሱስ ክርስቶስ በህይወት የሚያኖረን ቃልን ተናገር ዱቢኬ ጋት ያኔ ዱቢኬ አገኘ ሰጥን ጅረኛ ትጅራኑ መቃ ኢየሱስን ዱቢኬ ትድባጥ ነምን ቡዴነ ዱዋራን ጅራቱ ኤርገጀቴ ዱቢኬ ሰኡጋታ ኤ ዱቢኬ ሰነማጅራችሱ ዱቢኬ ሰነማ ሲቲነ መመጣንሱ ወሊግባዋ ቀራ አናፎ ቦሎተኮቲ ኤርኪ ዋንዶት ዱባቹ ፈይቴ ዱባጥ ያለልከ አራወታው በጌታ በኢየሱስ ክርስቶስ ስም ተናገር ያንተ ሐሳብ ያንተ ፈቃድ ብቻ በዚህ ስከንድ ደቂቃውስ ይከናወን አሜን ጌታ ቢስተባርካችሁ እግዚአብሔር መልካም ነው ስለዚህ ጌታ ኢየሱስ በዳብሎስ ተፈተነ ጎፍታን ከኢየሱስ ክርስቶስ ማሊዳኒ ቆረመ ሰይጣናን ቆረመጆ ኤሰረቀቲ አፈረቁልቁልን ጉታሜቲ ለፎኦና ከሳ ዶገ ሞጂ ከሰቹራ ዶምቱን ጅረቹራ ብሻን ከን ጅረኛ አቲከን ጅረ ዶሰነት ቆረመጆ ጌታ ኢየሱስ የተፈተነበት ዳብሎስ የፈተነበት ቦታ ከምን በኋላ ነው ዋናው የተኛ ነው ዋናው ዛሬ የምናየው ከምን በኋላ ነው ከጾምና ከጸሎት በኋላ ከጾምና ከጸሎት በኋላ ሰይጣን ሲጸልይና ሲጾም አይደለም የፈተነ ከበኋላ ነው ከጨረሰ በኋላ ዳብሎስም ቀርቦ እግዚአብሔር ልጅ ኢየሱስን ፈተነ ጾማ ፍሰገደ እርገን ፍጤ ቦታ እቶኒ ጾማ ፍሰገደ ረጅሩ ሰይጣን ትስቄ ቆሩን ደንደኝ እርገን ራወቴት ማልት ሰበርባች በናርገት ማን ጎፍታ ኢየሱስ ሲሮሰና በለይት በለሰና ቲኒ አርገቴቲ አጋከና ቡዴ ነገር ይወድጉ ኢልመዋቀዩታቴ ኢየሱስ ገሩ ኢልመዋቀዩት ዳብሎስ በዛን ሰዓት ቀርቦ ጌታ ኢየሱስን የፈተነበት ጊዜ ምንድነው የእግዚአብሔር ልጅ ከሆንክ ብሎ የተናገረበት ጌታ ኢየሱስ ከጾምና ከጸሎት በኋላ ነው የፈተነው ማለት ነው ለምን ሲባል ቀዳዳ ገኝቶ ነው በዛን ሰዓት ጌታ ኢየሱስ ክርስቶስ ምን ሆኖ ነበር እርቦት ነበር ራብ ነበር ማለት ነው ስለዚህ መጥቶ ቀርቦ ምን አለ የእግዚአብሔር ልጅ ከሆንክ ብሎ ፈተናውን አቀረበለት ኢየሱስ ክርስቶስ የዳብሎስን ፈተና አለፈ አላለፈ የሚል ደግሞ ቀጥልና ይዋል ጌታ ኢየሱስ ምን አለ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ነው በእንጀራ ብቻ ሰው እንጀራ በልቶ በህይወት አይደለም የሚኖረው እንጀራንም ይበላል የእግዚአብሔርን ቃል በልቶ በህይወት ይኖራል ብሎ ነው መልሰለት ማለት ነው ሰው በእንጀራ ብቻ አይኖርም ማለት ዋቀዮ ጋፋ ሰይጣን ኢልመዋቀዮ ቆሩ አፈት ልፈ ማልደረ ወፍታን ከኢየሱስ ክርስቶስ ናምኒ ቡዴነ ዱዋራን እንጀራ ዱቢ ዋቀዮስ ደበለቴቲ ኛቴ እንጀራ እንጀራ ሰይጣን አብይብሰጆ ያዕቆብ ሰፈረት ኢየሱስ ሞዴብሴ ጫፈተ ቁላአን ከሰቲ ነምንኛተ ድዋዳን እንጅራት ከንጀዱ ጫፈ ሜራት በእግዚአብሔር ቃል ውስጥ ደሞ ሰው በእንጀራ ብቻ አይኖርም ተብሎ ደሞ ተጽፎዋል አለ ጌታ ኢየሱስ የተጻፈ ነው የሚያነበው ዳብሎስ ደግሞ በሁኔታ ተደግፎ ነው የሚያወራ ማለት ስለ ራቤ ነው የሚያወራ በዛን ሰዓት ምግብ ስለሚያስፈልገው ነው ቆሞ የሚያወራ
ኢየሱስ ክርስቶስ ደግሞ የተጻፈው ነው የበላው ነው የሚያወራ። እግዚአብሔር የተናገረ ነው የሚያወራ። በዛን ሰዓት እንደገና ደግሞ ዞሮ ምን አደረገ? መልኩን ቀይሮ ማለት ነው። ዳብሎስ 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 ነው መልኩን ቀይሮ። በዛው ተመሳሳይ ጌታ ኢየሱስ ክርስቶስ የጠቀሰው ማለት ነው። ሰይጣንቺ እትአንሴ እዶ ወልጀ አረቲ ኢሳ ጌሲ አማ ልብሱ ኢጃትስ ሞቶታ ቢየለፋ ቡቱማቲ ኢሰቲ አርግሲሲ። ሌላ ፈተና ሰይጣን ቀጥሎ ምን አደረገ? አሁንም ከፍታ ተራራ ላይ ነው ኢየሱስ ክርስቶስን ያወጣ። አሁንም ተራራ ላይ ማለት ከፍታ ላይ ሲያወጣ ምንድነው ምን አደረገ? የነገስታትን ክብር ማሳየት ጀመረ። በቃ ከፍታውን በዚህ ዓለም ላይ ያለውን ነገር ማለት ነው ማሳየት ጀመረ። አሳይቶ ምን ለማድረግ ነው? ጌታ ኢየሱስ እንዲህ ተብሎ ተጽፏል ሲል እሱ ደግሞ እንዲህ ተብሎ ተጽፏል ማለት ፈልጎ ነው። እሱም ደግሞ እንዲህ ተብሎ ተጽፏል ማለት ፈልጎ ወደ ከፍታ ነው ጌታ ኢየሱስ ክርስቶስን ያወጣ። ከፍታው ተራራው በዛ ላይ ቀጥሎ ማለት ነው። ቁጥር 5 ላይ ማለት ነው። ቁጥር 6 ላይ እነዚህ ሁሉ እግዚአብሔር ለኔ ሰጥቷል አለ። ይሄ ሁሉ በጄ ነው ለኔ ነው የተሰጠ ያለ እንጂ ለኔ ነው የተሰጠ ከነውንድማ ዋቀዮ አከሰት ከነት ይወግንሞ ናፍከና ሜረ ጀሬቲ ዱበቹ ጀልቀበቹ ለዳብሎስ ይሄው ትርበታይላ ለመዋቀው ትርበታይላ ሰከንዱ ትርበታይላ ናከነም ጀደከን ትርበታጅሩ እኙዳ ሰከንዱ ታሳጅሩ ይሄውን አከቆራጅሩ ይሄው ተካሳጅሩ ዳብሎስን በ ለማን እየተናገረ ማን እንደፈተነ ማን እየፈተነ ማን እየፈተነ እንዳለ ዳብሎስ አቅም ነበረ። የሚፈትነው ግን የእግዚአብሔር ልጅ ኢየሱስ ነበረ። ሰጪውን ለኔ ተሰጥቷል ያለ ነበረ። ግን ሰጪው ራሱ ክርስቶስ ነበረ። ስጦታውን ሰጪውን ለኔ ተሰጥቷል፣ ይሄ በጄ ነው፣ ሁሉ ነገር የኔ ነው ያለ ነበረ። ስለዚህ ወርቄ ለኔ ስገዳለ ከናፍስ ድርቤን ፈዱቲ አናፊ ሰገዲየለ ኢትፈ ጎፍታን ከኝ ኢየሱስ ክርስቶስ ማልጀረ ዋቀየ ዋቀ ከትብዱ ዋሰገዲ እሰሩ ዋአፊ ሰገሪ ሳፊ ሰው ጀዱ ከንጀ ተጫፈም ይጅረጀ ጌታ ኢየሱስ ቀጥሎ ምን አለ? ለኔ ሲገድ ይሄንን ሁሉ አሳልፌ ለሚወደውን አሳልፌ ይሄንን ሁሉ ያሳየውን አይተሃል አይደለ? ይሄን እነዚህ ሁሉ ክብር እነዚህ ሁሉ አይተሃል አይደለ? እነዚህ ሁሉ ያንተ ይሆናሉ ለኔ ከሰገርክ ያለ ጌታ ኢየሱስም ለጌታ ለአምላኪ ሲገድ እሱም ብቻ አገልግል ተብሎ ደግሞ ተጽፏል አለ። እሱ ብቻ ሲገድ ለማን? ለጌታ ለአምላኪ። እሱም ብቻ አገልግል ተብሎ ተጽፏል። ዋቀየ ዋቀ ከሩ ዋዳፍ ሰገድ ኢሳፍ ዱዋፍ ወጀዱ ከንጀ ጫፋ ማለት እንጂ ሰይጣን የሮ ከምትዩ ወንተን በርባዳ ጅሩ እቹ ለደሰነ ከይሰጥ አካ ኢየሱስ ክርስቶስ ኢሳፍ ሰገድ ኢሳፍ ሆጀት በርባዴ ተጩ ኢሰ ከና ሳሙ ዳብሎስ ከሰጥሞ ዋቀዮ ይነርጋ ኢልሚ ዋቀዮ ኢየሱስ ካን ቆራይሩም በኩ ሰይጣን የሮውንዱማ የሮነ መቆሩ ዋንተ ነመ ቆሩፊ ዋንተ ተኩ ገባባ ማት ያደ ዋቀዮ ከሰናው ባሱድማ ማለዋን ብራብቲ ማሊፊ አማሊብሱ ኢጃት ማልጎደ ኢዶ ኦል ኦል ቃረ ኢየሱስ ክርስቶስ ኢን ኦልባሲ ያደ ዋቀዮ ከሰባ ባሱድጀ ilmawaqayyo yadawaqayyo kesa yadabba kesa basu jedeti ulfina kana hunda tagarsi sechu yesus kristos ulfina kana hunda ka qabeenya la farajiru kana hunduma kani arkasa kesa jiru kan kennu ta kennu dandau isa taumbar satta sayuru yumbe isa qorajiru yumbe kani ni qorajiru garu ilmawaqayyo to yefattane yalle gin yegzabel liji yesus nabare gin enezi hullu yene nacho bajje nacho
ለኔ ከሰገርከ ይሰጣለው ያለ ነበር ዲያብሎስ የሚያደርገው አንዳንዴ ያቀን ዝም ብሎ ማለት የሚያደርገው ነገር ያደርጋል ሰይጣን ይረተ ኮተ ኮዋንጎ ዲዩም ቤክ ድዶራ በቴነ መጣዛጅሩ ዩ ነመቆራጅሩ ዩ ኢምቤ ነማዋቀዮ ቆራ ነመኒ ቆራጅሩ ማለከተይ ከንሰገርጋሩ ኤኞ ከተይ ኢምቤ ቱቤ ከቲ ሲንቆሎቶ ረስላጆ ዋንቲ ቬቪን ቱሬ ወይን ልማዋቀዮ ወይን ዋንተኒ ደቬቪ ዋንቲኒ ኤርገሜር ፌ ሙልደኒሳ ኢምበሬ ዋተኮ ኢምቤ ኮና አባቴ ቲ ሲቆራጅረቹ ኢየሱስ ክርስቶስ ለሚ ወደዚች ምድር እንደበጣ ምንም ስለማቀው ያቺ ትንሹ አንቀዳዳ ከጾምና ጸሎት በኋላ በጾምና በጸሎት ላይ አይደለም ፈተናውን ያቀረበለት ከጾምና ጸሎት በኋላ ነው ማለት እርቦ ስለነበረ ራብ ስለነበረ እቺን ቀዳዳ ገንጅቶ ነው ይሄንን ሁሉ ፈተና ማአት የሚያወርደው ኢየሱስ ግን አንዳንዱ እንዲህ ተብሎ ተጽፏል ሲል እሱ ደግሞ ምን አለ እንዲህ ተብሎ ተጽፏል ማለት ጀመረ ግን ዲያብሎስ የጠቀሰ ያለ ኢየሱስ ክርስቶስ ያንን ጥቅስ ይዞ የተባለው ነገር እንዲህ ነው አረጋለሁ ብሎ አልታዘዘም ለዲያብሎስ ማለት ነው አንደኛ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዎችን እንጀራ አድርግና ብላ ማለት ነው ለምን ሲባል አንተ ለምን እግዚአብሔር ልጅ ከሆንክ እንዴት የምትበላ ታጣለህ ለማለት ነው እሱ የሚበላ ነገር እንዴት ይጠፋብሃል ለማለፍ ፈልጎ ነው ዶሩጉማ ኢልማዋ ቀዮታ ታተምት ዋኛ ቱራብደ ድንቂ ሆተ ዋን ተጅሩ ባለለተው አጋለተው ቡደነት ጅርተኛ ቱ የቹ በርባዴት ጎፍታንገ ኢየሱስ ክርስቶስ ዋንተ ሰይጣን ዲጀሩ ሆጀቹ አፍደ ፈምት ግረብ ያለፋከረ ጌታችን ኢየሱስ ክርስቶስ ሰይጣን የሚለው ነገር ሰይጣን የሚናገረው ነገር ሰይጣን የሚያስበው ነገር ለማድረግ ለመፈጸም አልመጣም ይቅርታ የአባን ፍቃድ የአብን ሐሳብ ለማገልገል የመጣ አባት አምላክ ነው ኢየሱስ ያንዳንዱ ሰው ልጆችን ከኃጢአት ከክፋት ለመመለስ ሰይጣን ጌታ ኢየሱስ ለምን እንደመጣ ከፊቱ ምን እንዳለ ቢያቅ ኑሮ እንደዚህ ቆሞ ለፈተና ኢየሱስ ክርስቶስ ፊት አይቆምም ነበር ጎፍታን ከኢየሱስ ክርስቶስ ማሊ ፈቀደፈ ማለት ጀጭ ፈቀኒ ድፈ ኢቱቤ ከታ ሄት ሰይጣንኒ አባቴ ጎፍታ ከኢየሱስ ክርስቶስ ይን እንቆሩት አጋዳ አቦጎዲ ተበራቾ ልበይ ከነውንዱ ማላል እንጀሩ ትረየቾ ቱባቴ ለታይ አራዋቅኒኒ ዋቀፈኑ ኩኒ ዋቀ ሰከሚ አከታይ ኢቱቤ ከ ሰይጣንኒ አራለ ተኮ ተኮ ከለ እንቆ ዮከኒሞ ኦፍማ ከኛ ቪዩ ኢቱቤ ከነ ዋግነው ዋቀፈነ ኩኒ ዋቀተም ያከታይ ተውበነ ዋን ሰይጣን ንጀሩፊ ጆላነቱ ያንዳንዳችን ምናመልከውን አምላክ ጠንቅቀን ካወቅ ዲያብሎስ የሚናገረው ዲያብሎስ የሚያቀርበው ነገር ቦታና ስፍራ አንሰጥም ነበር ለምን ሲባል ጌታ ኢየሱስን እግዚአብሔር ልጅ የሆነውን ማለት ነው ለቀላል ነገር ለላፊው ነገር ከፈተነ ወገኔ እናንተ እንደሞ እንዴት ይፈትናል ምን አይነት ፈተና ነው ይፈትናናል በቃ ቀን በቀን ጊዜ በጊዜ የምናየው ነገር ውስጥ ማለት ነው ይሄ ቢሆን ይላል ያቀርባል ማለት ነው ብዙ ፈተና ያቀርባል ዲያብሎስ ልጅ ኢየሱስ ክርስቶስ በዲያብሎስ ፊት ቆሞ ሲፈተን ለኔና ላንተ ጭምር ነው የተፈተነው ተፈትኖ አለፈ ተፈትኖ ባለፈ መንገድ በክርስቶስ ኢየሱስ ስንመላለስ ዲያብሎስን ፈተና ማለፍ እንችላለን። ጥቃቅን ቀዳዳዎች ፈልጎ ዲያብሎስ ሊመጣ ይችላል። ይሄ የማይካድ ነገር ነው። ያንተንን ትናንሽ ነገሮችን አይቶ አንተ አሁን በእጅ ላይ የሌለው ነገር አይቶ ሊፈትን ይችላል። ግን አላፊ ነው። ግን ቀሪ ነው። ዋንተ ትደብደው ዋንተ ትጥቆ ቃወከላለ ሰይጣን ሲቆሩ ዳንዳ አተው ማለ ወንቲ ውድም ተሳ እንደርብ ቀበኛ ሞቶታ ወንቱ ውድማ ከነላል ጀደን እርገይላል ሲቦደ ሞ ኦርኩኒ እደ አነርከ ጅሩ ጀደ ነማና ጃል እ ነንከን ነጀደ ከናብ ጀዲ ኩፊ ናፍ ሰገዲ ትንጀደ ጎፍታን ከን ኢየሱስ ክርስቶስ ዋቀየ ዋቀ ከዱ ዋራ ሰገዲ ኢስማፎ ጀዱ ከን ጀደ ጫፋ ሜራ ትንጀደ ጌታ ኢየሱስ ክርስቶስ እንደራበ ባየ ጊዜ
እንጀራ እንዳስፈለገ ባየ ጊዜ ምን አደረገ? ፈታኙ ቀረበ ፈተነ ይላል እግዚአብሔር ቃል። ኢየሱስ ክርስቶስ ለኔና ላንተ ነው የተፈተነ። ሲጋ ለብሶ ሰው ሆኖ ወደዚህ ምድር ሲመጣ ኢየሱስ ክርስቶስ ለኔና ላንተ ዋጋ ሊከፍል ነው የመጣ። በጾምና በጸሎት 40 ሌሊትና 40 ቀን በጾምና በጸሎት ላይ ነበረ። ከእግዚአብሔር ጋር ከአብ ጋር ይነጋገር ነበረ። ከአብ ጋር ሲነጋገር የነበረ 40 ሌሊት 40 ቀን ከእግዚአብሔር ጋር ከአባቱ ጋር ያሳለፈው ይሄንን ክርስቶስን ለጥቂት ነገር ማለት ነው እርቦት ስለነበረ እንጀራ አድርግ ድንጋውን እንጀራ አድርግ ማለት ጀመረ። 40 ሌሊትና 40 ቀን ኢየሱስ ክርስቶስ ጾምና ጸሎት ላይ የነበረበት ድንጋዎቹን ሰብስቦ እንጀራ ለማድረግ አይደለም፣ ይሄን ታምራት ለመስራት አይደለም። ሰይጣን ሰውን ሲፈትን ማለት ነው በአላቪው በቀሪ ነገር አውቆ አሳይቶ ትልቁ ነገር ከሰው ፊት ለማንሳት ይፈልጋል። ኢየሱስ ክርስቶስ የዓለም መድኃኒት የሆነ ሰውን ሁሉ ለማዳን የመጣው በጥቂት ነገር ማለት ነው እንዲህ እግዚአብሔር ልጅ ከሆንክ ለማለት ጀመረ። ጎፍታን ከኝ ኢየሱስ ክርስቶስ ዋን ጉዳፍ አከከ ጉዳፍ ካዮ ጉዳፍ ሰርፌ ሰካዮ ቀቡ ከረፈጣቴቲ ዋንቲ ቆቶ ቆዱረ ቀቤቲ ዋቲ አገር ሲሴ ማልጀዴ አጋ ከነፉዲቲ ኢልማዋቀዩ ዮታቴፊ ቡዴነ ጎድ ይጀድ ኢየሱስ ክርስቶስ ነምኒ ቡዴነ ድዋዳን እንጅራቱ ጀሌት ድባት ዱቢ ዋቀዮዳ ጎፍታን ከኝ ኢየሱስ ክርስቶስ የውሮሰና ከሰት ቡዴነ ኛን መለ ዱቢ ዋቀዮ ኛታቱ ዋቀዮዳና ሳቱሬ ጋፈኒ ቡዴነ ያታ ጅሩ ቱንታይ ጋፈኒ ድቢ ዋቀዮ ያታ ጅሩ ጋፈኒ ጾማ ፈሰገዳኒ አልከነ ፍርተማፊ ጉያ ፍርተማ ቱሬሰና ሰይጣን ትስቄ ቆሩ እንደንደኝ ማሊፊ እንደንደው ድቢ ዋቀዮ ጅን ጅራ እንደንደው ዋቀዮን ከደታ ጅራ እንደንደው አማገሩ ኤገጥሙሬ ቦድ ማሎጀታ ጅታላር ዋንተ ዋቀዩ ከሰስ ካይ ከሰ ታላ ዋቀዩ ከሰ ደበርሴ ዋቀዩ ሲወጀቴ ሲደበርሴ ጋፎ ዋን ጉዳ ከሰ ዋን ባየ ከሰ ደበርቴ ድፍቴ አስገሴ ሰይጣን ማሊንስ ቆራጅራላት በብዙ መንገድ ውስጥ አልፌ መጥተ በብዙ ነገር ውጣ ውረድ ውስጥ አልፌ ከመጣ በኋላ ሰይጣን በምን እየፈተነ ነው? በጥቂት ነገር ነው፣ በአላፊው ነገር ነው፣ ነገ በሚታገኘው ነገር፣ በሚታጣው ነገር፣ ለጥቂት ነገር ሊፈትን ይችላል። ቡዴን አማኛተኒ ቦደ በላን አሁን በልቶ በኋላ ሰው አሁን ከበላ በኋላ ያስፈልጋል ኢሪባል ማለት ነው። ጌታ ኢየሱስ ክርስቶስ የመጣበት ዋናው ዓላማ ግን አንድ ታይቶ አንድ ለሚጠፋ አይደለም፣ ሰው ሁሉ መንግስተ ሰማያት የሚገባበት መንገድ ስለነበረ ይሄን መንገድ ሊያጨልም ሊያጠፋ ሰይጣን ኢየሱስ ክርስቶስን ፈተነ። ምን ብሎ ሰው ልጅ እንዳይድን ፈልጎት ለምን ሲባል ከሴትቱ የሚወጣ እሱ ራስን ይቀጠቀጣል ተብሎ ተጽፏልና። ኢየሱስ ክርስቶስ እኮ ትንቢቱ የእግዚአብሔር መጀመሪያ የሰው ርቀት በመጀመሪያ አዳም ርቀት ላይ የተነገረ ነበረ። የሚመጣው አዳም አይወርቅም፣ ሌላ አዳም ይመጣል፣ አንተ ይሄን እንኳን ብትጥል ይመጣል አለ። የፈከረበት ጉዳይ ነው። ከገነት ኤደን ውስጥ ማለት ነው ሰው በወደቀበት የመጀመሪያ ሰው ወድቆ ነበረ። የመጀመሪያ ሰው ስልጣን ተወስዶ ነበረ። አትብላ የተባለውን አይቶ ቆርጦ ስለበላ ይሄ ግን ይሄንን ብላስ የሚል ይሄ አዲሱ አዳም በሰይጣን አይታሰስም። ሰይጣንን የሚሰማ አይደለም። የሰይጣንን ምሽግ ለማፍረስ የመጣ የእግዚአብሔር ልጅ ኢየሱስ ስለነበረ ፒ አለ። ወጂ ሰይጣና ዲ ጉዳፍ ካዮ ሳዲ ጉዳፍ ዋንተ ደፌ እንተው ጀደን ገራ ኩታቴ እንተው ዋቀየ ዋቀከቲ ሰገድ ጀደን ጀደመ ጫበ መጅራቲን ጀደን አባሳብ ሰገዱ በቃ አረ ሰይጣን ነው ባዬ ጅበን ፈቺሲራ ነው ባዬ ሰገቺሲራ። ሰይጣን ዛሬ ብዙ ሰዎችን አንበርክከዋል። ብዙ ሰዎችን ለሌላ ነገር እንዲሰግዱ አድርገዋል። ሰው ልጅ ሲጀመር ለምንም ለማንም ወርቆ መስገድ የለበትም፣ ለአምላኩ ብቻ ሃሌሉያ፣ ለጌታ ለእግዚአብሔር ብቻ፣ ለጌታ ለእግዚአብሔር ለአምላኪ ሲገል እሱን ብቻ አገልግል ተብሎ ተጽፏል አለ ኢየሱስ ክርስቶስ። ወገኔ የተጻፈውን ትቴ የተጻፈውን ትቴ ምን ለማን ነው የሰገድን ያለ? ስግደታችን አገልግሎታችን ለማን ነው የሰጠን ያለ? ሰው ልጅ ሲጀመር ክቡር ነው። ለማይሆነው ነገር መንበርከክ የለበትም። ለማይሆነው ነገር ስግደቱን አገልግሎቱን መስጠት የለበትም። በቃ ሰይጣን በልዩ ልዩ መንገድ በልዩ ልዩ ነገር ሰዎቹን ያንበረከከ ነው። ሰዎች እንዲበረከኩት እንዲሰግዱለት
መስዋዕት እንዲያቀርቡለት በብዙ ሰውን የዋሸ ትውልዱን የጎተተ ወደ ሲኦል የከተተ ነው ያለ። ብዙ ሰዎች ተሸውደዋል። ለምንድን ነው ሰው የሚሸወደው? ከእግዚአብሔር ቃል ውጭ ሲሆን ይሸወዳል። ልክ ኢየሱስ ክርስቶስ የእግዚአብሔር ልጅ ከሆንክ እንዳለ ወዳውኑ ማለት ነው። ጌታ ኢየሱስ ምን አለ? ሰው በእንጀራ ብቻ አይኖርም አለ። ቢሆንም አለ ኢየሱስ ክርስቶስ ሰው በእንጀራ ብቻ አይኖርም አለ። በእግዚአብሔር ቃል ዛሬ ወገኔ ለምንድን ነው የምንወርቀው? ከእግዚአብሔር ቃል ውጭ ስለሆነ እንወርቃለን። ሴጣን ይፈትነናል ማለት ነው። ቃሉን ሲበላ ጌታ ኢየሱስ ቃሉን ሲበላ ሲሰግድ እኮ ሲጸልይ እኮ ጾምና ጸሎት ላይ በነበረበት ጊዜ እኮ አልቀረበም። አይችልማ፣ አይችልም፣ አይቀርብም፣ አይፈትንም። በቃሉ በእግዚአብሔር ቃል ክልል ውስጥ ያለ ሰው ድቢ ዋቀዮ ከሰተ ከንቀበበ ጅሩ ድቢ ዋቀዮ ከሰተ ማታመነ ማጅሩ እትስከ ሰይጣን ቆሩ እንደንደው ባየ ዳሎተ ከኛ ባየ ነሞተ ከኛ ሰይጣን ካንይን ቆራ ጅሩ ማኒ ድቢ ዋቀዮ አለተርገቴቲ ድቢን ዋቀዮ አብድ ሰይጣን ሞ ድቢ ዋቀዮ ትስቁ እንደንደው ጎፍታን ከኛ ኢየሱስ ክርስቶስ ማልጀደ የሙ ሰይጣን ከነ ጀደ ትድበት ሁንዳ ስሪ ዳያሪ ከንጀን ሰይጣን ይሄንን ሁሉ ሲናገር የእግዚአብሔር ልጅ ኢየሱስ ትክክል ነው፣ ያንተ ሐሳብ ትክክል ነው አላለም። እውነቴም የእግዚአብሔር ልጅ ነኝ አላለም። ትክክል ይሄንን እኮ እነዚህ ከፈለኩ ቅጠሎቹን ከፈለኩ ድንጋዮቹን ከፈለኩ እነዚህን የፈለገ የተፈጠረው ነገር በቃ የፈለገውን ነገር እንጀራ አድርጎ መብላት ይችላል። ግን በሰይጣን ትእዛዝ ፈጽሞ ጨርሶ ኢየሱስ አደረግም ቢ አለ። ዛሬ በክርስቶስ ኢየሱስ የክርስቶስ ኢየሱስ በውስጣችን ካለ ማንኛውን እርኩስ ርኩሰት ሰይጣን የሚያመጣው ነገር ቢ የሚል ነገር እኛ ውስጥ ገብተዋል። የማን መንፈስ? የክርስቶስ መንፈስ። የክርስቶስ መንፈስ የእግዚአብሔርን ሐሳብ ብቻ አገልጋይ ነው። የእግዚአብሔር ፈቃድ አገልጋይ ነው። የክርስቶስ መንፈስ የክርስቶስ መንፈስ ቆራጥ ነው። እስከ ሞት ድረስ እጅ የሚሰጥ ነው። የማይመለስ ወደፊት ካለ ወደ ኋላ፣ ወደ ግራ፣ ወደ ቀኝ የማይል የክርስቶስ መንፈስ ሞትን አይፈራም። የክርስቶስ መንፈስ ጦሪን አይፈራም። የክርስቶስ መንፈስ ሰይፍን አይፈራም። ሰይፍና ጦር ይዞ እሱን ለመያዝ በመጡ ጊዜ እነሱ ነው ፈርቶ አይቶ እኔ ነኝ ስል የወደቁ ወደ ኋላቸው። ጦር ይዞ ነው እኮ የወደቁት፣ ሰይፍ ይዞ ነው የወደቁት። ወራ ኤቦ ባተንቱ ወራ ዋንተ ገርገራ ባተኒ ኢሳ ጀሱራ ፍሰቀለቹ ዱፈንቱ ኢሳ ቀሉዳ ፍሰ ወራኑዳ ዱፈንቱ አና እንዲስ በርባዳ ጀናን ዱደዱ ባንኩ ፈናኒ ሃሌሉያ ናኒ ኩፈን ወራኑዳ ፈጀሱራ ቀቡዳ ፈኒሱራ ወራ ዱፈንቱ ኢሳንቱ እንዲስ በርባዳ አና ይልሚ ዋቀዮ ኢየሱስ ሲፊ አናን ከኖልጨ ድወራ ከነብሰ ኢሰከና አና ጀሬ ድር አበቴ ደይቦድረ ጎራዴ ባተኒቱ አከሃቱቲ ሀቱ ቀበንት ቀቡዳ ፈነካ ሀቱ ቀበንት ማሊም ነቀቡድፍቱ አኒ ማነ ቁልቁሉ ማገሰት ሲንሞዱ ካንቱሬ ሲምበርሲሳን ቱሬ አችገት ነነርግነ የሮዘና ማሊም ነዲፍታን ጀቻ ተረ የሮማሌ ደንዳ ማሊም ድቢ ዋጋዮ ለስረቲ ለቆሰ ቁርሳዲ ረቲ ዮቹ ዋንከና ቪዮተ ለቆብሰ ቁረ ሰዲራት ማይኒ ሰይጣን ይሮድ አማልጎ ደ ኢሴ ከንዲ በቀተ ድባት ይሮድ አብ ኢሴ ደ መጃ ይዋቀ ይሰራት ይሮድ ድባት ይሮድ አማልጎ ደ ጎፍታይ ሲ ኢሴ ደ መቹ ሰይጣን እቺሞ ኢየሱስን ከነራ ከራ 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 ነ ኢርጋ ቆሬ አማ ይሮቲ ኢሳ ብራ ሶክ ማሊፍ ሰጋበ ፈኖ አሳቹ ደጋበ ፈኖ ደ ቤርፉ ጅራይቹ ሰጋፈን ፈንፈሙ ዋማገቲን ቀምነት ፈካቴ ኢሳ ኡማ ኢሳ ሰይጣን ጥቃ አፍሪዳኒ በዲስሳ እትጭፈሙ ኢሳ ዋንተ ተኮ ኤውራር ፈበኑ እንደንደኘ እንጋፈ ጎፍታን ከኝ ኢየሱስ ክርስቶስ ቢኤሞ ዱአ ከኡሞ ሰይጣና ኡሜዳቹ ዋምባየ ነው ድቦገሳ ሰዱማ ሰይጣና ባንሶ ባኩ ማልደደ የመጨረሻ የዳብሎስ ስራ የሚፈርስበት እንደው የዛ ወደ መስቀል በሚቀርብበት ጊዜ ማለት ነው 13 ላይ ማለት ነው ለጥቂት ጊዜ ማለት ነው ከሱ ዞር እንዳለ ይናገራል። ምራፈራት ቁጥር 13 ላይ ማለት ነው
ለጥቂት ጊዜ ከክርስቶስ ምን አደረገ? ዞር አለ። በኋላ ሊመጣ ያለ ማለት ነው። ለጥቂት ጊዜ ማለትም ወደ መስቀል የሚቀርብበት ጊዜ በቃ ሞቷል አለቀ በቃ እየወጉ እየገረፉ እየሰደቡ የእግዚአብሔር ልጅ ከሆንክ አሁን ደግሞ ተመልሶ መጥቶ ምን አለ? የእግዚአብሔር ልጅ ከሆንክ እስኪ ትንቢት ተናገር። እስኪ ፊትን ሸፍናል ፊትን ስንሸፍን እስኪ ትንቢት ተናገር። እኔ ማን ነኝ እያሉት ነበረ ይፈክሩት ነበረ። የመጨረሻ ድምዳሜው በአራት ነጥብ የሚዘጋበት ዲያብሎስ የሚዋረድበት ወርቆ የሚቀርበት የመጨረሻው በቃ የእሱ ነገር የሚያልቅበት ያኔ ሆነ። ክርስቶስ ሞቶ የመነሳት ቀን ለዲያብሎስ ማለቂያ ሆነ። ለሰው ልጅ ሁሉ ግን ምን ሆነ? ቀጣይ ህይወት ተዘራ፣ ህይወት ተፈራ። ለማን? ለሰው ልጅ፣ ለወደቀው ለሰው ልጅ፣ ለተሸነፈው ለሰው ልጅ። የመጀመሪያ አዳም ታማኝነቱ ጎሎ እግዚአብሔር ያለውን ነገር እግዚአብሔር አትንካውን ያለውን ነገር የበላ የመጀመሪያ አዳምና ሁለተኛው አዲሱ አዳም መካከላቸው ልዩ ኃይለኛ ልዩነት አለ። እሱ በታማኝነት የታወቀ አዲሱ አዳም ማለት ነው። በቆራጥነት የታወቀ ፈጽሞ ሰው እንደነበረ የእግዚአብሔር ቃል ይናገራል። አምላክም እንደነበረ የእግዚአብሔር ቃል ይናገራል። ሰው ሲሆን ሰው መሆናችን እናስበውን በዚህ ሰዓት የሰው ሰው ነበረ። በቃ ሲሞት የህማም ስሜት ነበረ ማለት ነው። ሲወጉ ሲያሾፉበት ሲሳደቡ ልክ ለእኛ እንደሚሰማ ይሰማዋል። እስኪ ትንቢት ተናገር ፊቱን እየሸፈኑ ፉለሳይ ደኒት ሜ ራጅድበት ከንሲዳ ጅሩ ኤው ደሜ ጀቻ ቱረን ጋፋ ፈኖ ራችሁ ሴጠን ኒ ጋፋ ከና እነስረቲ ሉቃስ ቦቆና ሉቃስ ቦቆና አፍሪ አስረት ለቆሶ ተቆረ ካሴ ኢሰቆረ ሞማል ጀደ ተፈቱ ይሄል መዋቀዮ ታቲ እነስረቲ ይሄል መዋቀዮ ታቲ ለይ ለቆሶ ሰዲ ረቲ ይሄል መዋቀዮ ታቲ አጋ ከናኒ ቡዴኖ ጎድ ጀቻ ቱረ ዱፌሞ ይሄል መዋቀዮ ታቲ ሚያስራው ቡዚ ሚያ ዶፈኖ ነራ ገደ ቡዚ የቹ ጀልቀበቹ ማሊፍ ለቆሶ ጎድ ሰዲ ረቲ ይሮት ይርማላ ሳፍ ሰይጣን ማልጎዳ ይሰራ አደበ ይጅረጀ ጀዴ ዱበተር ቢዋቀዮቹ። ስለዚህ ወገኖቼ ሆይ አንሳሳት። የዲያብሎስን ሽንገላ መሳት የለብን። እሱ የማይፈትንበት ነገር ሰው የማይገመግምበት ነገር አይኖርም። ከፈለገ ማለት ነው በቃሉ እንዲህ ተጽፈዋል ሲል እንዲህ ተጽፈዋል ለሱ ምን ተጽፈዋል አለ? ለጌታ ለአምላክ ሲገር ተብሎ ተጽፈዋል ብሎ ጌታ ኢየሱስ ሲናገር እሱም የተጻፈውን ጠቅሶ ነው የጀመረ ዲያብሎስም ማለት ነው። እሱም ደግሞ ከላይ ማለት በኢየሩሳሌም በጫፉ ላይ በተራራ ላይ አወጣና ከዚህ ራሲን ወርውር እና ከዛ በኋላስ መላእክቶች ይጠብቀዋሉ፣ በእጅ ያነሳሉ፣ ድንጋዮች እንዳትሰናከል ያነሳሉ፣ በእጃቸው ያነሳሉ፣ በእጃቸው ይሸከማሉ። ተወርወር ከዚህ ላይ ኢየሱስ ወርቆ ተፈጥፍጦ እንዲሞት እኮ ፈልጎት ነው ዲያብሎስ ውሸታሙ። እንዲህ እኮ ነው ወገኔ። ዛሬ እናስብበት አንድ ጊዜ ማለት ነው። እናስብበት በነገሮቹ ላይ በጣም እናስብበት። እውነት ከእጅ ይቀጣል ሴጣን። ትክክለኛው ነገር መንገድን እንድትስት ካደረገ በኋላ ወደሚወስደው ያውቃል። ከቤት ካወጣ ወዴት የተኛ ቤት እንደሚያስገባ ያውቃል። አንተ ከቤት ካወጣ ቤቲክ ማለት የእግዚአብሔር ሀሳብ ማለት ነው። ቤቲክ ማለት የእግዚአብሔር ትክክለኛው ነገር ማለት ነው። ሰው በቤት ይኖራል መቼም። አዳም ከሞላ ቦታ ከወጣ በኋላ ምንድነው? ስደተኛ ሆነ፣ ተሰደደ ማለት ነው። ሰው ከእግዚአብሔር ሀሳብ ከወጣ ከእግዚአብሔር ፈቃድ ከወጣ ይሰደዳል በዚህ ምድር ላይ በፊዚካል በአካል ራሱ ማለት ነው። ነምኒ ያደዋ ቀዮ ከሳ ዮበኤ ነምኒ አርያተማታ ገላታ ጅበማታ አቺቲፊ አስቲ ፍጥተመን ቀቡ ጀቻ ሰይጣንኒ ያደዋ ቀዮ ከሳ ነመባሱ ያደዋ ቀዮ ከሳ እርገባት አከ በርባደት ኦሎፌ ገዶፌ ያደማታ ሰጥ ጌፈቹ በርባደት ማና አት ጌሰ ጅራቱ ኡጋ ዋቀዮት ከራ ዋቀዮት ነምኒ ማን ወጌሰ ጅራታ ምትለ አባን ፈዴ ነመከተ ማና ከሰ ከጅራቱ ዋቀዮ ማነከኒ ቢጅራጆ ማንኒ ነማ ዋቀዮ ኡጋ ያደዋ ቀዮት
goftan ken Jesus Christos biya lafa kan arra yemmuture iddo mataa isaa kaawwatu ilmi namaa hin qabu jechaa ture. Har'a nuuni mana keessa jiraannu jireenya itti jiraannu isaaf jennee wantoota waaqayyo nutti kenne wanta gurguddaa ganne jechuudha. Gantoota taane jechuudha. Namni dhugaa gane mana hin qabu jechuun mana jechuun jaada waaqayyo ganuudha nama waaqayyo jechuudha. Mana ammaa inni waaqayyoon iyyuu hin beekne mana sakkam akkamii ijaarrateetu keessa taa'aa jira. Mana yoo ilaalan ijaan nama sodaachisu yoo qaban harkaan nama sodaachisu keessa taa'a. Garuu waaqayyoon of keessaa hin qabu. Inni dhugaan garuu inni jalqabaas garuu inni dhumaas garuu isaa miti. Yaada waaqayyoo keessa jiraachuudha nama. Namni iddoo guutuu keessa ituu jiru hin dogoggoraa. Hin dogoggoraa addaan dogoggoree. Waan nyaatu waan dhugu dhabeetii jedhameti kaa dubbii waaqayyoo. Isa kanaa kan akka inni dogoggoru godhe seexanatu maalitti godhe dhaqii wanta dhorkame kana akka inni nyaatuuf ee walitti erge bofatti erge jechuudha. Seexani maal sitti ergaa jira laata akkati waan waaqayyoo si dhorkee waan waaqayyo ittiin bu'iinsiin jedhe akkati gootuuf. Yesuus kiristoos inni dhaabatee qore sun inni Yesuus kiristoos dhagaa fuudhi buddeena godhe jedhe sun anaaf si waa godhe jechuu inni isa seetee yaadin. Yesuus kiristoos egzaabel lijin dingaa wachuun enjeraa darge yaale ani naante ayifatti hin bilee maasabee lebbi. Andanya Yesuus kiristoos lamin hin dabatta biyyaa qinuuroo ye kiristoos majammaraa nama carashaa biyyaa qinuuroo seexaan daabiloos qoomo ka egzaabel liji gaar indi yaayinat kirkir indi yaayinat qaal minillis aadargim nabbar. ምልልስ እናደርጋለን ጭቅጭቅ እናደርጋለን ክርክር እናደርጋለን በዚህ ምድር ላይ ማለት ነው። የእንዳንዱ ሰው በቃ ቢሆንም ግን ግባችን ቢሆንም ግን ትክክለኛ ቁም ነገሩ ግን እግዚአብሔር የሚደሰትበት ብቻ ነው። ሰው በብዙ አብዛኛው ከንቱ ነገር ላይ ነው የሚያሳልፈው። ጌታ ኢየሱስ ዛጋ ቆሞ ሲናገር በነበረበት ጊዜ ለጌታ ለአምላኪ ሲገድ እሱም ብቻ አገልግል ተብሎ ተጽፏል ብሎ ነገረ። ዋቀዮ ከዲፊ ዋቀዮ ከዱዋ ሰገድ ኢሳፊሲ ሆጀት ከንጀሩ ጫፈሜ ረጀ ጎፍታ ኢየሱስ አናብ ሰገድ ትንጀሬ ቤታ አናብ ሰገድ ትጀናኒ ለኪ አናባ ሰገዱን ንበገጀዴ ለሚዋቀዮዳ abba sagaddu be talata eub sagada jirta eub jirba ke jirbe fata fi jirta la eub hojjita jirta la anaf sagada jide waqayyo fakka sagan isa du waqka fojjenu goftan ke Jesus Christos of isa di ma waqayyo te bi yela fan ra yemmu dife abba sagadu kan de nyut me de nyecho nutti lallabe de nyecho kullallam ni kuni gofta ke Jesus Christos setan diablos dur abate lallabe cho lallabi guyyaa sanaa guyyaa jalqabaaf godhame diyaabiloositti maattu lallabame waaqayyoo fi sagadii isa duwwaaf hojjadhu kan jedhu caafameera. Haleluuya ameen. Akkas dubbi yemajammaraa sibkati kasoominnaa kasaloota bu'aala geetaa Yesuus baddaabiloos fiiti qoomoo yesabbakebba sibkati mindinnau lageetaa la amilaakii sigad isumbicha agalgil taabiloo tasifuwaal arrise laante alin barakkakim laante alsagrim laante alsalam bulo kalakkale maalat no bamulu gulbataachin aqmaachinin haylaachin leegzaabir bichaa no masraat yaallette bisu sawochun aqmaachon gulbataachon haylaacho seetan baleela bakkul indiyaawatu adirgoal abisanya saw maalat idimeun kacarrase bwaala haylun kacarrase bwaala huqatun kacarrase bwaala kadakkame bwaala indikaan yezafane dakmo metaal እንካን ኢቱ ስርቡ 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 በራሳፊት ኤርባ ስርባን በራሳፊት ኤርባ ሌላው የዘፈነ የዘፈነ ዘመኑን ጨርሶ ይመጣል ማለት እድሜውን ከጨረሰ በኋላ ለእግዚአብሔር ለአምላኩ መንበርከክ ሲገባ ስግደት ማቅረብ ሲገባ መስራት ሲገባ ማገልገል ሲገባ ዓለምን አገልግሎ ሰይጣንን አገልግሎ ጉልበቱን ጨርሶ አቅሙን ጨርሶ ወደ እግዚአብሔር ቤት ይመጣል። ችግር የለም፣ እግዚአብሔር ይቀበላል። መምጣቱ ራሱ ዋና ነገር ነው። ቢሆን ግን ጉልበታችን ሳለ፣ ቢሆን ግን አቅማችን ሳለ፣ ቢሆን ግን ለእግዚአብሔር መሮጥ የምንችልበት ጊዜ ቢመጣ ይሻላል። ለእግዚአብሔር ማለት ነው ጌታ ኢየሱስ ክርስቶስን ብንቀበል ይሻላል። ጌታ ምስክሬ ነው።
እውነት ነው። ሁሉ ኃላፊ ቀሪ ነው ወገኔ። ጎፍታ ግን ኢየሱስ ክርስቶስ ኦሞሪ ቀምንቲ ወጀቹ ፊቲ የሮደን ፊጉ ፊ ደንደኝቲ የሮጅ በንፈቹ ፊ ደንደኝቲ የሩፍኔ ፍሌ ወየቹ ቢየለፋ ከስር ቢኔ ቢየለፋችን ቡቴ አስኑጎቴ ቢየለፋ አስኑቡቴችን ቡቴ ዋውን ደን ሩካር ጫፍቴ ኡምነ ከኛ ኑርካ ፍጤቲ ዱዋግኑ ጎቴቹ ዱሎምነ ደጣምነ ድፉን ይዮ አጉዳ እኑ ጨራ ጉዳ እኒ ሞኑ ፍራታ ጉያ ከምቱ የሮ ከምቱ ኮታቲ ኢየሱስ ክርስቶስ ኦፍቲዚካ ዳጣባዩ ኢምበርባር ቢየለፋ ብስርብቴ ቢየለፋ ቡታልቴ ተናታቴ ኮታሰም ኡሙሪት ደጣቤራ ኮቶዲሲ ዋታ ኮንጅሩ ስጡጤቲ ቢይለፋ ሲያቴት ቢይለፋ ሲያለምፈቴት ቢይለፋ ዋንሲያ ፌጅራም ዱዋዳ ዋኑንዱማ ፍጤት ታበቃ ኡምነኬስ ፍጤት ቤኩምሰኬ ፍጤ ቀበኛኬ ቢይለፋ ፍጤት ሴጠኒሲ ኦልሲቡዴ አችሲቡዴ አስቡቴራ ደጠብዴት ሁምኒኬ ዱሜራ ኮቱ ገራ ጎፍታ ኢየሱስ ደጠባ በርባዳ ኢየሱስ ኢሳ ቢይለፋ ሲጨጨብሴ ሲሱጴ ሲድዲቤ ሞቱማ አባሳቲፍ ሲጋ ኢየሱስ ቢይለፋ የእግዚአብሔር ልጅ ኢየሱስ ዓለም ሰባብሮ ዓለም ጨርሶ አድቆ ቅርጹን አጥፍቶ ቁጭ ያደረገውን ስንቶቹን ቅርጽ ሰጥቶ እንደገና እድሜ ጨምሮ ማለት ነው ለእግዚአብሔር ለአምላኩ እንዲሰግድ እንዲያገለግል አድርጎታል። ብዙዎቹ ማለት ነው ሰይጣን ብዙ ኃያላንን ሰባብራለች። ብዙ ዓለም ብዙ ኃያላን ለእግዚአብሔር የሚያስፈልጉን ሰዎችን አንቃይዛለች። ኢየሱስ ክርስቶስ ግን ምን አድርጎ ጎሮሮዋን ይዞ ለማስተፋት ኃያሉ ኢየሱስ ዛሬም አለ። ጉልበታም ነው ይችላል። እኔ በቃ ይችላል እኔ ጉልበታም ነኝ ደካሞች ናቸው እንደዚህ የሚሆኑ ጌታን የሚቀበሉ ብላችሁ የምታስቡ ከሆነ በጣም ወኝታችኋል፣ በጣም ወኝታችኋል። ታላላቆቹም እግዚአብሔር አንበርክኳል። እግዚአብሔር ልጅ ኢየሱስ ኃያላንን አንበርክኳል። ፍቅሩ ኃያላን ስንት ኃያላን የእግዚአብሔር ፍቅር ልባቸውን ነክቶታል፣ ልባቸውን ሰብረዋል። ጉርጉዶ ተመቀ ሞቶ ተመቀቲ ጃለሊ ዋቀዮ ይትቦየራ ለጴት አረለ ቦሌሰኮ ጉዳዳ ለጴከት ጃለሊ ክርስቶስ አቦ ሰሲፍ ፈኒፈም ሰሲፍ ሬበም ሰሲፍ ቱፈተም ሰገቲኬ ሲባሱ ጀዴ እቱዋን በልዴ ስሬበም ሰና ወጅን ይወሊ ገልት ፈቀኛ ፈማ ይሮማ ከሰት ጎፍታን ከኝ ኢየሱስ ክርስቶስ ይሮፈኖ ቲ አማ ያቴ ከና ኢሰቱ ጅራይቹ ሰታሳ አማ ጅራጀቹ ይሮፈኖ ቲ ጀደ ሚያሳዎች ንካን ጾማ ሰገዳ ጀዳ ጅራይቹ ዋን ባየ ገቲ ባየ ከፈላ ይራቹ ኢየሱስ ክርስቶስ ሲፍ ከፈለራ ሲፍ ራወቴራ ሲፍ ፍጤራ ገና ፈኖ ተዴ ማጅሮ አከ ኢየሱስ ክርስቶስ ፈኖ ተቸ ዴ ማጅሮ ቲ አከረቲ ቹሉሉሉን ጀሪና ኢየሱስ ክርስቶስ ባሴ ረገቲ ከነረ ከቲከ ስራ ካሰረ ሰትባፍት ሰና ተኮላ ማጀረ ኢየሱስ ክርስቶስ ሲባሰ ጅራጆ ፈኖረት ከን ኢገ ጫሉን ጅሩም ኢገ ሳሲ ደንገላ ሰበታይ ኢገ ከሰ ጅራ ልቡን ክርስቶስ ኢየሱስ ከደም የሚበልጥ የለም። ደም ነፍስ በደም ውስጥ ነው። ደሙ ፈሶ ነፍሱን ላንተ አሳልፎ ሰጥቷል። ስለዚህ ዝም ብለህ አትልፋ። ኢየሱስ ክርስቶስ አሁን በአሁን ሰዓት ማለት ነው በቃ ፈተና ላይ እንዳለ ወደ መስቀል እየሄደ እንዳለ በቃ በጣም ከባድ ነገር ነው። እንደዚህ አይ ከሁለት ሺህ ዓመት በፊት ኢየሱስ ክርስቶስ ጨርሶ በቃ ብለዋል። በቃ እና ከፊት ለፊቱ በቃ እንዳለ ፈተና እንዳለ እንደዚህ የሚሳቀቁ አሉ፣ በጣም የሚጎብጡ አሉ። ኢየሱስ ክርስቶስ የጨረሰውን ነገር እንደገና ሰው ልጅ ደክማል። ጎፍታን ከኢየሱስ ክርስቶስ ዋንተራ ወጥቲ ነምኒ ባየንኩ ፈይካ አጅራ ነምኒ ባየ ረከታ ጅራ ነምኒ ካየን ቁጭ ፈማጅራ ኢየሱስ ክርስቶስ ራወቴ ረንጀረ ጀሪ ኤ ክርስቶስ ወጋኩም ለመድራ ነማሉቡ ፊፎኒ ወልከሰ ጅሩ ሁንድማ አፍሰገራ አዳከሰ አመጅሩ ሰዳለቴ ለፈጅሩ ሰገና ዳለቹ ጅሩ ሁንዳፊ ኢየሱስ ክርስቶስ ሆጂሳ ጥሙሬራ አስማ ወንጌላ ሉቃስ ወቆና አፍሪ እረትን ይላሉ ድራንድ ሪሴስ ኦማፍ ሰገደ የሙራውቴ ኢየሱስ ክርስቶስ ሰይጣን ድሮ አባቴቱ ኢጆ ኢጆ ዳርቲ ናምኒ ዋቀዮብ ሰገደ ድሮ ጅራም ጀደት ልበት በዚህ በሉቃስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ የተናገረ ማለት ነው ከጾምና ከጸሎት በኋላ በዳብሎስ ፊት ፈታኙ ፊት
ለጥቂት ነገር ላላፊው ማለት ነው አሁን በልቶ በኋላ የሚፈልገው ምግብ ማለት ነው ይሄንን ብላ ያለ አላማውንና ሚሽኑን ተልኮውን ሊያስረሳ ሊያዘናጋ ፈትኖት ነበር ማንን የእግዚአብሔር ልጅ የእግዚአብሔር ልጅ ኢየሱስ ብቻውን ተቆመ በጾምና በጸሎት ከእግዚአብሔር ጋር ራዩን ወደፊት ምን እንደሚሰራ ሁሉ ጠይቆ አብ ጋር ተነጋግሮ አየንዳ ይዞ የመጣ ጌታ ኢየሱስ ምን አለ ሲገድልኝ አለ ውይ ዲያብሎስ መቼም ቢሆን መቼ በጣም ወኝ ነው አንዳንዴ በጣም ሲገድልኝ እንዴት ሲባል ይሄን ሁሉ ከፍታ ይሄን ሁሉ መንግስታት ያሉ ሁሉ ክብር ላንተ አሳልፈ ሰጣለሁ ለምን ሲባል ከኔ ነው እኔ ጋ ነው ያለ ይሄን እኮ ለሚወድ ሰው እኮ ሰጣለሁ ለሰገዱልኝ ሰጣለሁ ሳጪው ማን እንደሆነ ያላወቀ ዲያብሎስ ቆሞ ጌታ ኢየሱስ ክርስቶስን እሰጣለሁና ሲገድልኝ ይላል ነው አለ ዛሬም ኢየሱስ ክርስቶስ ጌታ ነው ስለ ክርስቶስ ብለን የተኛውን ቦታ ማለት ነው አንድ ጫፋችን አንሰጥም ለምን ሲባል ኢየሱስ ክርስቶስ ነፍሱን ለኛ ሰጥቷል የደከመልን ኢየሱስ ክርስቶስ የከፈለልን ኢየሱስ ክርስቶስ ከባድ ዋጋ ሆኖ ሳለ ሰው በጥቂት ነገር ሰው ለቀላል ነገር ይህንን ከባድ ይህን የከበረ ነገር መጣል የለበትም ሰው ልጅ ለሰው ልጅ የተከፈለ ዋጋ ቀና ብሎ አርቆ አሰላስሎ ካየ ሰው ለቀላል ነገር ዝም ብሎ ጌታ ኢየሱስን አይሸጥም አሳልፎ አይሰጥም ይሁዳ ለምሳሌ ለሰላሳ ብር ነው ሰላሳ ብር ተቀብሎ ነው እሱም ሳይበላ በትኖ ተሰቅሎ ሞተ እውነቱን የሰቀለ እውነቱን የሸጠ ሰው መቼም ቢሆን መቼ የሸጠው ዋጋ ሳይበላ ይበላል እግዚአብሔር ከዚህ ይጠብቃል በጣም ከባድ ነው ጌታ ኢየሱስ ስለ ይሁዳ የተናገረ ነገር ነበረ ያ ሰው አለ አሳልፎ ሰው ልጅ የሚሰጠው እሱ አለ ባይወለድ ይሻል ነበር አለ ባይፈጠር ጌታ ኢየሱስን ባይከተል ባይፈጠር ባይከተል ይሆንለት ነበረ ግን ይሁዳ እኔ አሳልፌ እሰጣለሁ ምንም ችግር የለም አጠገቤ ነው በጣም ነው የሚያውቀው የእሱን ጸባይ ያውቀዋለሁ የእሱን ባህሪ ያውቀዋለሁ ብሎ ሲያጠና የነበረ አሳልፎ ሰጪ አገልጋይ የነበረ አጠገቡ የነበረ ጠጋ ብሎ የሚቀመጥ ቀርቦ የሚስም ከሱ ጋር እጁን ከአንድ ወጭት አንድ ምንድን ነው ማድ ላይ ሲበሉ የነበረ ይሁዳን ይገለም ጉድ እኔ ቀርሲ ሰደመት ኢየሱስ ክርስቶስን ጉርጉረት ኮኒ ከወጀን ቱሬ አናቱ በካ መለሳ አይደም አናት ሲቃ አይደም ማለከን ይበርባዱ ንም በካ አይደም ኢየሱስ ክርስቶስ ወንት ይበርባዱ ያደባ ሳራ ወቹ ኩን አለውቹንሳ ኢቱ አፈራ ተጋሪ ደሬ ኢየሱስ ክርስቶስ ወይ ይሁዳ ካን ኡጋ ጉርጉረት ሰጉርጉረት ሳንት በለካ ወቴ ፍራቴ ቱኛ ትኛ ተማ ሰከሲ ራዋቀው ነው አይ ሰከሲ ራዋቀው ሲናይ ኡጋን ጉርጉሪና ወሪ ዱጋ ጉርጉራኒ እቱኛ ትኛ ተሙ አከ ይሁዳ ፋ ሳንት ብቻ ደቀ አጭት ፋ ጫሴ ተደቀ ኦፊ ሰራራሴ ተወጀሴም ነማ ብራ ደቀ ሰራራሴ ምቲ ኡፍ ማሳን ነቀ ኦፍ ራራሴ namni dhugaa gurguru namni dhugaatti mala ammaltummaa hojjetu yeroo kamillee iddoo hin qabu yeroo kamillee carraas hin argatu asaallifoo hunatiin hin mishatu asaallifoo qineennatiin hin mishatu yaa sa'u eddilfaantaa ka egzaabiyeer zandim ka sa'u zandim yellau ta'u baakki yaale koo alnabbareen yuudaa ta'u baakki baqqa egzaabiyeer miraati yaadargillee yaale ta'u baakki yaale yellem lamin sibbaal hunatiin hishaxee sa'u qineennatiin hishaxee sa'u ትክክለኛ እውነተኛ መንገድ የሆነ ኢየሱስ ክርስቶስ አሳልፎ ስለሸጠ ምንም መጠጊያ አይኖርም። ፋንታው ሞት ብቻ ነው። ኢየሱስ ክርስቶስ ከሰው ልጅ ላይ ሞት ማንሳት ነው የመጣ። እሱ ግን ክርስቶስን ለሞት አሳልፎ ስለሸጠው ምን ሆነ? ሞተ። ከመንግስት ሰማያት ተቆረጠ ማለት ነው። ተከታይ ነበረ፣ አገልጋይ ነበረ። ምንም ይሄ ነገር የሚደባበቅ ነገር የለም። ይሁዳ ማለት ተጠግቶ ቀርቦ የሚስም ውሸታም አስመሳይ አገልጋይ ነው። አስመሳይ በጣም
ፍቅር ያለ የመሰለ አለውልክ ያለ ወደ ደረቱ የተጠጋ ማዱስ ከሱ ጋር እጁን ከቶ የበላ አሳልፎ ሰጠ። ወገኔ ከእንዲህ አይነት መጠንቀቅ አለብን። በጣም የተኛው መንገድ በየተኛው መንገድ እውነትን እውነት ብለን ማለፍ አለብን። ምክንያቱም አላፊ ነው፣ ምክንያቱም ሁሉ ቀሪ ነው። ኢየሱስ ክርስቶስ ድንጋዮቹን ሰብስቦ ዳግቦ እንጀራ ማድረግ የሚያስከብር ከሆነ ያደርግ ነበር። የሚያስከብረን ግን እውነትን ነገር እግዚአብሔር ያለውን ነገር ጠብቀን ነው። እሱ ነው የሚያስከብረው። ጎፍታን ግን ኢየሱስ ክርስቶስ ወንቲ ለመከባጁ ቱ ዳጋ ወለት ቀበኒ ቡዴነ ጎቹ ለተኤ ቡዴነ ጎዴ ሀታው ጋሩ መካ አንስቤለየት መንጅራ ከናፉ ራየብ ሰደኛ ደጀዴ የሮሰና ቡዴነ ይንጎነ ታሱማ ወንተ ዋቀዮ ጀዱ ይንጎኔ ወንተ ዋቀዮ ጀዱ ጎቹ ድፍመለ ወንደ ብሎስ ጀዱ ጎቹን በርባን ወንተ ዳብሎስ በርባን ጎንቾ አኔቲ ፊስን ለራ ወንዳ ብሎስ ጀዱ ጎቹ ኑራ ኒገ ማኒ ዳብሎስ ጀዱ ያደ ዋቀዮ ከሰና ባሱ ዋንታ አት ሲትራቴ ጅሩን ሲትርፋ ዋን ሲትቃ ወይ ጅሩን ንፋ ዋን ብራን ፈሰ ደኔጊ ኦበሌ ሰገ ሲትሪ ወይ ጅሩን ንፋ ኦበሌ ቲከ ሲትሪ ወይ ጅራ ንፋ በከ ብራራ ታይ ጣላታ ጣላሲን በረሱ ሰሲትሪዮ ሴታኒ ዲዜ ጣላ በረሱ ማልተ ሰደንቅ የሮና ማራ ቴክኖሎጂን ባየ ጉደቴ ረብቲሬ ማልተ ጣላ በረሱ ሰስጨንቅ ሰሲታነ ጅሩን ንፋ ሰናታነ ጅሩን ንፋ ዋቀዩ ሰከሲትኒ ዋይ ቋከ ዩዳ ዩዳኒ አቹ ቡኬራን ጅራሚቲ ኢስማን ጉርጉራቴ ኢስማ ተከን ጉርጉር ጎዴ እንኒ ጋፍቸ ይወል መዋቀዮ ታቴ የቻትረሱ ዩዳ ቲፈን ለጴሳቲ ማይበየ ልቡ ሰፍረቴ ያዴንቹ ልቡን ዩዳን ፈይን ማሊት ክርስቶስ እንደ በርሴላት ዋንተ ታይፍ ሀረኒ ወጂሳ አከው ተጀት ጎቻጅሩ አከት ያደ ሳራ ቦት ጎቻጅሩ ዮጅራቴ እንኒ ልቡ ገብሬሬ ሙጀታ ዴቢ ኦቦሌሰከቲ ማሊ ቦሌቲከቲ ማሊ ማላ ማልቱ ማርጀቲ ዋንተ ኮሲቪን ጎሩ ኡንዱምቱ እንደርባ ኦቦሌሰ ከሲ ቡከጅሩ ሰስቲ አኔጅሩ ረኮን እንጅሩ አኔ አርከኮ ከሰ ጅረን ኢሳሲኒ ከኑ እንደንዳ ኢሳሲን ደበርሰ ሲነት ከኑ እንደንዳ አጀዲ ዋቀዩ እንጃለት ዋና ከሲ ነሞኒ አማንታን ተኮ ተኮ አርከ ወልን ቀሙ አርከ ወል ቀቡ ዳኒ አከ አርከ ቀቡ ዳኒ ዩዳን ደበርሰ ክርስቶስ ኢላተ ከሲ ዳኒቲ የሮማ ከሰተቹራ ቶርባን ከነ ከሰት ፋይቹራ አርከ ቀቡ ራቲ ኦቬገቱ ኢሳሚቲ ዱቢ ኢሳሚቲ ዱቢ ዱቢ ኢሳሚቲ ኦቦሌሰኪ ቀልቢ ከንከና ኦቦሌሰኪ ራው አሲን አጄሳ አቺን አጄሳ ደበርሲቴላቻ አርከን አርከቲምቡ አርከሳን ጨበጡ አርከሽን ጨበጡ ከንጀት ኦፊገ ጎምሳ ድ ለጴንከ ማለት ጀታጅ ና በጣም እንጠንቀቅ ማለት ነው። ይሁዳ አጠገቡ በክርስቶስ አጠገብ የነበረ ማለት ነው። ያው አንዳንድ ምነት አሁን በውን ሰዓት ማለት ነው ይሁዳ አሳልፎ እጅ በመጨበጥ ስለሰጠ ብሎ እጅ መጨበጥ ምናምን የሚከለክሉ ላለ ማለት ነው። ከሱ የበለጠ ግን ሀሳባችን ፈቃዳችን ውስጣችን ማለት ነው ወንድሞቻችንን ከመጥላት ብንጠቀቅ ይሻላል። በጣም አሳልፎ እንዳይሰጥ ከፈለክ አሳልፌ አትስጥ። ወንድሜ እንዳይሸጥ ከፈለግ አሳልፌ ወንድሜን አትሽጥ። ቀሪ ነው፣ ሁሉ ኃላፊ ነው። ወገኔ ያ ነው ይሁዳ ሳይበላ ነው 30ውን ብሩን በትኖ ሄዶ ተሰቀለ። ሰው በአሁን ሰዓት ማለት እንዲያደርጋለሁ ያለ ሁሉ በትኖ ነው የሚሄደው። አንድ ቀን በውሸት በጠማምነት በክፋት የምታደርገው በትነት ትሄዳለህ። አንድ ቀን እከለ ሰብስብ እንኳን አትልም። በቃ አክስቴ ልጅ ጥሩልኝ፣ እንደዚህ እንደዚህ ቦታ አለ፣ የኔ ነገር እንደዚህ አለ አትለው። አንድ ቀን በትኔ ትሄዳለህ፣ ለማንም ሳትናገር ትሄዳለህ። እውነትን አትሽጥ፣ እውነት አትሽጡ ግዙ ይላል እግዚአብሔር ቃል ሲናገር። አይሸጥም፣ እውነት አይሸጥም። ይሁዳ ግን በሰላሳ ብር ነው የሸጠ ክርስቶስ። ስለዚህ ወገኔ በጣም እንጠንቀቅ እና ይሄንም ዲያብሎስ ያኔ ሲፈልግ የነበረውን ይሁዳውን ተጠቀሜ ማለት ነው። እና ዛሬ በጣም መጠንቀቅ አለብን። ለጥቂት ጊዜ ዞር አለ ይላል አይደል? ስለዚህ ከጥቂት ጊዜ ዞር ካለ በኋላ በይሁዳ መጣ ማለት ነው ተመልሶ። እና ለሚፈልጉ አሳልፎ የሸጠ ይሁዳ ነበረ። ነው በርባዳንቲ
dabarsee kan kenne miidhaa namasatti dhiyoo ture jechuudha. Kanaafi irralee bolo tokko eeggachuu qabna. Yeroo namatti dhiyaannu, yeroo walitti dhiyaannu, yeroo namni nutti dhiyaatu waan hundumaan eeggachuu qabna. Baxaam. Wada sa'u si niqarb, sa wadanyaa si qarba baxaam xinniqqaa keessa falligaa. Yuudhaa baxaam qarboo yana baree sa'u kunu. Na seexaanii xaqqamaal maalat na'u. Sa'u kwaa leellama hundi zigaa. Inyaa yesawu xalaati aandimi yesawu xalaati carrisoo yeelleni. Daabiloos gin ndemmi xaqqama waqaan labbi. Daabiloos xaqqamoo salaasaa birruu nuusa dinnaa kiristoosiin sheexi bilootaa. Balibbuu maalat. Bakka salaasaan birruu nuusa dee yesus kiristoos na saalfoo saxxe. Ka salaasaa birruu aanduun saayi bala raasu moote. Seexaan yeraasu miinaam kata caawwatee bu'aala. Yeraasu nagar ka caawwate kaadarragee bu'aala bakka. Kacarrasee bu'aala manam chiggirallem. Wada giraam wada qanyi maadargim niqqaadargo nuyi zommi yedaw. Andanya mifalli gawun nagar kaaganye. Mifalli gawun nagar yeyudaanin narsi mifalli gina baresim. Qaatteta wada miqqaxxaa bat wada si or raasu iqqaxxaadallem suni izo abiroon diqqaxxu. Zaare daabilos yeraasuun siraa sawneef siyaasarraa ko abiroon diqqaxxu nu. Daabilos macheem ko kazi bu'aala mirate illeu. Tafardoon bataalaandee maalat nu. Selazii wulli gisee bafirdi sirndaatti nor tokkolinatti adarge amasinatti adarge taxanqaqi. Kaamas ajjigin sabsibi. Asfallaagi adallan. Ka irkusaat ka xilaacha ee hullu ejjaachinin masabsabaallatte. Xiqimellow. Na daabilos waannaa usiraa uminna bare gitaa yesus kiristoos yeegzaabel lijji. Kawon ke kaalem ka yaale batin bu guddaay enjira adirge yaale bat guddaay dingawon enjira adirge yaale bat guddaay min falligo naw kazi tawarwari yaale bat gize ka tararaw laay malatno tararaw caab laay awto malatno bekka sifat malatno awto lane kazi lanem sigadale kazi tawarwarale e wullu kristos emi goddaabat magan nabare La daabiloos yaaleewun nagara adargi bilo aab tizaas ilaal saxxe daabiloos yaaleewun bee adargi gitaa yesus maalat nu iyeen minnaagenyi hiyoot annaagenyi minnabare sawun lamaa xifaat seexaan immi adargawu nagar illem ka duuloo duroo jamiroo maalat nu gennat edan usti yaedebat sawun lamaa xifaat nu sifa yafallage sawun manoora yafallagim lamin si baasu xafto alaandee tizaasun xisoo sila xaffa ka egzaabiher balaa ilamawun sila fallage egzaabiher sila warab ware የጠፋ ሁሉ ሰው ሁሉ እንዲጠፋ ሲያበስ ለሚፈልግ ባክ እኔ ስለምጠፋ ሌላና ጠፋለሁ አትበለው ተጠንቀቅ አንተ እኮ እንደ ዳብሎስ አይደለም ንሳ መግባት ይችላል ወገኔ ሰው ነህ ካንተ ንሳ መግባት ይችላል ካመስ ለምትመለስ ይችላል ከነፍሰ ገዳይነት ለትመለስ ይችላል ዳብሎስ ግን መመለሻ የለውም ምረት የለውም አልቅሴ ለእግዚአብሔር ለአምላኪ ሰግዴ ንሳ ብገባ ዛሬ ትመለሳለ አንተ ትድናለ ዳብሎስ ግን መዳኛ የለውም። ስለዚህ ወደ አመስ አመሳይ አመስ ተንኮል ላይ ተንኮል የደማመረ የጨማመረ አንተ ሊያጠፋ ስለምችል ተጠንቀቅ እንጠንቀቅ። ምክንያቱም እሱ አንድ ጊዜ በቃ ከምረት ውጭ ሆነዋል። ከጨጎታ ውጭ ሆነዋል። ምረት ለሰው ልጅ ሁሉ የተሰጠ ክርስቶስ ነው። በቃ በሱ ብቻ ነው ሰው የሚምረው ሰው የሚማርበት ማለት ነው ምረት የሚያገኝበት። የምረት መንገድ ኢየሱስ ክርስቶስ ብቻ አትቸዋወድ 10 መንገድ እየጠራ 10 መንገድ ላይ አትራራጥ 10 አምላክ እየጠራ አንድ አምላክ አለ ሰማይንና ምድርን እየፈጠረ ከሞላ ቦታ የወደቀ ከሞላ ቦታ ትእዛዙን ጥሶ አትብላ የተባለን በልቶ ከወደቀ በኋላ እንደገና አዲሱ አዳም ኢየሱስ ክርስቶስ በዛ ብቻ ነው ሰው የሚድነው ሌላ መንገድ የለም በዚህ በዛ አትብላ የለም እግዚአብሔር ቃል ሲናገር እነት መንገድ እኔ ነኝ አለ ኢየሱስ ስለዚህ 10 ነገር የጠራ ሌላ ነገር የጠራ ከክርስቶስ ወጭ ማለት ነው ሄደን አለ ብለ ያስበ ከሆነ ዛሬው ዛሬ ቀን ማለት ነው በዚህ ሰዓት ማለት ነው በህይወት ላይ ምን እየሰራ ነው ያለ ድራማ እና ፊልም እየሰራ ነው ያለ በነፍሲ ላይ ማለት ነው የነፍሲ መዳኛ አንድ መንገድ ነው ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ከራን ፈይነከቲ ኢየሱስ ክርስቶስ እንስሞ አኒ ዱጋራ ከራራ ጀሬ ጀሬ ጀቾ ካናፍ ዋቀሜ ቀዋምቴ ዋሜ ቀዋምቴ አስፊደችን ፊግን ሰርፍቱ ፍስካና ጀቴ ሰካናፍ ሰካና ጀቴ ቶርባን ካናፍ ካና ጀቴ ጀርፍቱ ካና ጀቴ እንደንቀሚ ቶክችማ ዋቃብ ለፈሰኡሚ
gaafa namni dogoggore gaafa namni kufe kufaatii namaa keessaan arge Yesus Kiristoos immoo inni haaraan kun immoo addaam inni haaraan kun immoo inni qoromsa dabarfe inni daabiloos dura dhaabbate waaqayyoof waaqa keef akkas godhi kan jedhe isa duwwaaf sagadi isa duwwaaf hojjedhu kan jedhu caafameera jedhe itti dubbate siif mormee siif lolee har'aan kunoo jireenya akkas argattuuf jedhe kan biraan siif hin duune kan biraan waa'ee keef hin falmine kan biraan waa'ee keef daabiloos dura dhaabbate akkas hin jedhe waan baay'eef si sagachiisaa jira seexan waan baay'eef si jilbeenfachiisaa jira seexan barbaachifnaan beekumsa keetiif fedha keetiif fira keetiif waanuma barbaaddeef jilbeenfatta sirrii miti namni waanuma jilbeenfate waaqa godhata waanta ta'eef jecha saula saggadallatnu amilaa kimmi adarqo baraasi mitti taamman baraasi mitti daggaf unkaani leelaa nagar raasii baraasii malkii hullu nagarii maalatnu hikidaa alaa dhiqan gisee hunna saatu alaa fi nama baqa qixalna hundu nagarii irraa gafaan maayikidoo nabsuunee saxxa iska macarrashaa taammaanyi hoone unat mangad ananan banee yemmi gabaa iwataal igabaal yaarfaal hiraftim yaaganyaal yaale Yesus Kiristoos bicha taammaanyi mangissa maatas gabbiisu bichaan karaa mootummaa waaqaatti kan nama gashuu danda'u amma dhumaatti kanama namaa ta'e Yesus Kiristoos ilma waaqayyoo duwwaadha inni kaan hin soba inni kaan daabiloos akkubanni waaqayyoo inni isa kana yoo anati anaaf sagadde isa kana hunda isaa walitti qabee beekumsa mootota waanta ulfatamu ulfina mootota qabeenyaa lafarraa hunda siifan kenna naaf jirbeenfadhu nama naaf jirbeenfatan nama jaalladhuuf nan kenna ittiin jennaan hin ta'uleen waaqayyo waaqa keetii fi jirbeenfadhu saafisu hojjedhu jedhamee caafamee jira jedha Yesus Kiristoos kanaafi wanna biraaf hin jirbeenfachuu hin qabnu waan biraaf hin jirbeenfatina Yesus Kiristoos akkuma dubbate waaqayyo waaqa keef jirbeenfadhu isa duwwaaf isa hojjedhu. Leleela anni si gadi Iyyasuus Kiristoos hin datanaaggare lageetaala amilaakii si gadi osoo bichaam agalgil tabiloo hin datatsaafe hin dagzaaf hirqaal leela amilkoo manoora hin labbate leela sigidata leela sigidataachin amilkoachin laleela aigabbaam la'andu la amilaak bichaa igabbaan Iyyasuus Kiristoos geetaa waaqa tokkichaaf waaqa salafaafi waaqa uume kana isaaf akka sagannu isaaf akka hojjennu dubbiin waaqayyo jala mureen itti dubbata jechuudha kanaafarraa goonfamaa kan jirtan hojii seexanaan karaa seexanaan tooftaa seexanaadhaan ol aamtanii gadhaamaa warra jirtan dhaabbadha goonfamina si olitti fudhatee nama baay'ee kana dura isaa kuma fudhatee siinii fudhachuuf jira atillee har'allee carraa qabda si ol irraa hafuudhaa fi carraa qabda kasi ol madaan kasi ol matiraaf zaaree gisee sa'aati zaaree wandimme eexe በዚህ ሰዓት እድል አለ ጊዜ አለ ከክፋት ከተንኮል ከአመፅ ተመለስ ኢየሱስ ክርስቶስ ጋር ተስማማት መስማማት ኢየሱስ ክርስቶስ ጌታ ነው ሰው እኮ ለምንድነው የማይስማማ በአንድ መንገድ ስለማይሄድ በአንድ መንገድ ቢሄድ በአንድ መንገድ ላይ ቢሄድ በመስመሩ መስመሩ ጠብቆ ማለት ነው አይጣላም አይጋጭም አንድ መስመር እንዴት ነው ሰው አንድ መስመር ማይሄድ ይችላል አዎ ይቻላል አንድ መስመር ማን ነው እውነት መንገድ የሆነ ኢየሱስ ክርስቶስ ማለት እንጂ ሌላ ነገር አይደለም በዚህ ምድር ላይ ሰው በልዩ ልዩ ነገር ይጣላል ምክንያቱም ሰው ፍላጎቱ ብዙ ነውና የሚወደው የሚጠላ ስላለ እኔ ይሄ ነገር አልፈልግም ይላል ሰው በፈለገ በፍላጎቱ ነው ሰው የሚሄደው እሱ እንዳለ የሆነው ግን ሌላ አለ እውነት መንገድ የሆነ ኢየሱስ ክርስቶስ ላይ የተስማማ ሰው ግን ብዙ ፍላጎት አይኖርም ፍላጎቱ ማንዲ ሆናል መንገዱ ማንዲ ሆናል አሳቡ ማንዲ ሆናል ነምኒ ይሮባ ይራፍ ያዳፍ ገርገር በው ደንዳ አፍ ፈኢን ገርገር በው ደንዳ ለምን ድምቱ ቶኮ ቶኮ ፈ ቶኮ ዋን ቶኮ ፈ አ ቶኮ ዋን ቶኮ ፈ አ ፈኢን ነማራ አዳገራ ኛ ፈኢ መኛታ ለነምኒ ገራገራ ከኡፈና ትሌ አዳጋ ይሮማ ዋን ፈዱ ቀባ ኡፈና ፈዱ ቀባ ኛታ ፈዱ ቀባ ኢየሱስ ክርስቶስ ገው ኢልማን ነማ ወንዱማ ፈንከነ ፈደ ቶክቻ ከራን ቶክቻ ትሬኛ ቶክቻ ኢየሱስ ክርስቶስ ነማ ትረቲ ወሊፍ ገራ ክርስቶስ ይረቲ ወሊ ገሉኑ ፎይ ኢሳቱ ካራራ ኡጋር ዋቀዮ ስናይብስ ሐራቲ ፊሌ ዱቢ ዋቀዮ ሮከነ ተካናን ዱበዴ ዋቀዮ ስናይብሱ አስመረቲነን አባ ዋቀዮ አያና ሳቲ ፊ አራራ ሳቲ የዱሳኑና ተው ሲኒና ተው ጅራጣ ዛሬ በዚህ ሰዓት ላይ ስናገር የነበር በዚህ ላይ አቆማለሁ ጌታ በስተባርካችሁ ሌላ ቀን እግዚአብሔር ዜና ሰዓት
በሰጠን ቃል እስከምንገናኝ በሰላም ቆዩ። ጌታ ብስቶ ባርካችሁ፣ ቃሉን እግዚአብሔር ይባርክልን። ከሁሉ ይልቅ ለጌታ ለእግዚአብሔር ብቻ እንስገድ፣ እሱን ብቻ እናመልክ። የዲያብሎስን ፈተና በዛ እናመልጣለን እንጂ ለዚህ ስገድ ይሄን አመልክ እያለ የሚያመጣ የሴጣን ፈተናዎች ብዙ ብዙ አምላኮች ሊደረድሩን ይችላል። ሴጣን ማለት ነው። ለራሳችን እንኳን ኢቭን ለራሳችን እንድንሰግድ ሊያደርግ ይችላል፣ አናውቀውም። ለዘመዶቻችን እንድንሰግድ ያደርጋል፣ አናውቀውም። እና ሰው ለሰገደውን ደግሞ አምላክ ያደርጋል። እና አምላካችን እስኪን ሰማይና ምድር የፈጠረ በክርስቶስ ኢየሱስ የመረጠን እውነት መንገድ ኢየሱስ ነው። ዋቅን ገኝ ነገሩ ተክቹ ማለ እንሲ እሳ ዋቃፊ ለፈ ኡሜ እሳ ከራ ጅረኛ ነው ተገርሲሲ ኢልመ ዋቀዮ ኢየሱስ ክርስቶስ ይመለ ከራ ብራን እንጅሩ እሳ ወጅን ከራ ሰንቲ ዴቡ ቀምና ከራ ጀሊና ረክራ ሚናራ ዋቃ ብራ አፍ ሰገዱ ቀምኑ ኢየሱስ ክርስቶስ ከርት ዱበቴ ዋቀዮ ኬኛ አፍ ሰገዱ ቀምና ዛፍስ ሞ ወጆቹ ቀምና ማሊፍ ጀና ሁንዱም ሳ ዋናርግን ኩንሞ ኢነፋስ እንዳይባስ ዋቀየ ስና ይብሰው ይሮኬ ሰን ይሮን ፍራዴ ይፍሙና ጎዳ ጉያ ምብራው ለገርቲ ዋቀየ ስና ይግነተው ለላከስ ከመንከናኝ ድረስ በሰላም ቆዩ። ጌታ ብስተ ባርካችሁ ተባረኩ።